أربعة مدرسة بريزدانت دكتور دامتو دارزا زرف بزو فايدة اللون ينسات مرتن بزمناوي منجر بمامرت عرصوات درو يتشالة تكمن دياغين ينورسيو تكرساتو يسران دمي جنجل سوال بتلايم انسات بعالمك افدرجا تقبيون تكرتا جنتو سفيون برتسبت تكامين ديهون كأقارا كالاتكار مسراتو وصان بمهونو يعالمك افسيمبوزيم لتووك اندامي ردام دكتور دامتو اكلوال بيتوبيا دو بيتوبيا مكاكلنيا يتوبيا እንደዚሁም ደው ምዕራብ ኢትዮጵያ በስፋት የኢንሴት ክሮፒያ ለሚግብነት ከጤ ባልተናነሰ ደረጃ ምን ይጠቀምበት ነው ነገር ግን የዛን ያክል ደግሞ ብዙ ሳይንሳዊ ስራዎች አልተሰሩበትም ውጤቱን ለማሻሻልና ከዚህ ጋር ተያይዞ ነው ነገር ግን ቀጥሎ ደግሞ ምንድነው ምን ሰራበት የሚለውን ጉዳይ ስናነሳ ለአርባ ምንጭ ዩኒቨርሲቲ አንዱ ብራንድ አርገን ይዘን የምንሄድበት ስራ ነው የሚሆነው። የማዕከላዊ ኢትዮጵያ ክልል ግብርና ቢሮ ኃላፊ አቶ ኡስማን ሱሩር ከ20 እስከ 30 በመቶ የሚሆነው የሀገሪቱ ህዝብ በመሰረታዊነት የሚመገበው እንሰት የምግብ ዋስትናን ለማረጋጋት የላቀ አስተዋጽኦ እንዳለው አስተዋውሰው ካለው ፋይዳ አንጻር ተገቢ ትኩረት እንዳልተሰጠ ጥናቶች እንደሚያመላክቱ አብራርተዋል። ዘመናዊ ሂደትን በመከተል የእንሰት ምርት ማስፋፋት ምርታማነትን ማሳደግና የእንሰት በሽታን መከላከል የጋራ ርብርብ ይጠይቃልም ብለዋል። እንሰት የአመራሩ የአቴንሽን ኤሪያ የትኩረት አካባቢ መሆን ከቻለ ለማቶ ላይ ማስፋፋት ስራው ከተሰራ አብሮ ጎን ለጎን የበሽታ መከላከሉ ስራ ይመጣል። የበሽታ መከላከሉ በዘርፉ ስራ ይሰሩ በካታ ምሁራን አሉ፣ የተሰሩ ምርምር ውጤቶችም አሉ። ስለዚህ እነኚህ የምርምር ውጤቶችን ወደ ተግባር መቀየር ነው። ትግሩ የነበረው ትኩረት ተሰጥቶት በቂ የሆነ ባለሙያ ድጋፍ አልነበረውም። የማስፋፋት ስራውም ይተሰራ አልነበረም። ያ ካለመሆኑ የተነሳ ብዙዎቹ ቦታዎች እንሰት ኦልሞስት ከምርት እየወጣ ነው የነበረው። የእንሰት ምርትን ለምግብ ፍጆታ ከማዋል ባሻገር በስፋትና በጥራት በማምረት የውጭ ምንዛሬ ለማግኘት ይበልጥ መስራት እንደሚጠበቅ የተናገሩት የዘርፉ ተመራማሪና የቀድሞ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት አምባሳደር ፕሮፌሰር አድማሱ ጸጋዬ የምርምር ግኝቶችን መተግበርና ተሞክሮችን ማስፋፋት ለውጤታማነት እንደሚረዳ አስረድተዋል። እነዚህ የሚሰሩት በእነዚህ ዩኒቨርሲቲዎች የሚሰሩ ምርምሮች የአካባቢውን ችግር መፍታት መቻል አለባቸው። ስለዚህ አሁን አርባ ምንጭ ዩኒቨርሲቲን ብንወስድ በዚህ አካባቢ እንሰት በጣም በከፍተኛ ደረጃ ጠቀሜታ ላይ የሚውልና በደጋው አካባቢ በጣም ኢምፖርታንት ክሮፕ ነው። ስለዚህ እንሰት ላይ ፎከስ ማድረግ መቻል አለባቸው። እዚህ አካባቢ ያለውን ችግር በተለይ እንሰት ላይ ያለውን ችግር ከአካባቢው ሰዎች ጋር ሆነው ብቻቸውን ሳይሆን ከክልል መንግስት ጋር ሆነው ከተለያዩ ተቋማት ጋር ሆኖ አንድ ላይ በተለይ ችግር ፈቺ ምርምሮችን ፈጥረው ወይም ሰርተው የአካባቢውን ችግር መቅረፍ መቻል አለባቸው። የእንሰት አብቃይ አርሶ አደሮችን ድካም የሚያቃልልና የእንሰት ምርት ጥራትን የሚያስጠብቅ ቴክኖሎጂ ግኝትን ያበረከቱት ተመራማሪ ዶክተር አዲሱ ፈቃዱም ቴክኖሎጂን የማስፋፋት ስራ እየተሰራ ይገኛልን ብለዋል። ያው ቴክኖሎጂዎቹ መተው ላርስ ፋደር እኛ ከዚህ ቀደም የሚታወቀው ቴክኖሎጂ ይሰራ ለወርክሾፕ ላይ ነው የሚቀመጠው። እኛ ያደረግነው ቴክኖሎጂዎቹ ከተሰሩ በኋላ ለተጠቃሚ ነው ያደረስነው። ዩኒቨርሲቲውም እየደገፈን ያለው አሁን ደግሞ ግብርና ሚኒስቴር መጥቶ በጋራ እንስራና ይሄን ነገር እናስፋው የሚል ሳቤ ናሽናል ፍላግሺፕ ፕሮግራም ተቀርጾ እሱ ጋር በጋራ እየሰራን ያለን። በኃይል ሰጪ ንጥረ ነገር የበለጸገና የአየር ንብረት ለውጥን መቋቋም የሚችለውን የእንሰት ምርት ከኢትዮጵያ ባሻገር በመላው አፍሪካ የሚስተዋል ሎን የምግብ እጥረት ችግር መቅረፍ እንደሚቻል መገንዘባቸውን የተናገሩት የጆሞ ኬንያታ ግብርናና ቴክኖሎጂ ኢንስቲትዩት ተመራማሪ ዶክተር ሲልቬሴተር አናሚና የታንዛኒያው ተመራማሪ አፔንሎ ራፎል ምታትኮ ይህንኑ ተሞክሮ በሀገራቸው እንደሚያስፋፉም ገልጸዋል። ያላባስተር ኢንተርናሽናል መስራች ዶክተር ሻናል ፈርናንዶ በበኩላቸው በተለይም በምስራቅ አፍሪካ የምግብ ዋስትናን ለማረጋጋት የእንሰት ምርትና ምርታማነትን ለማጎልበት የሚደረገው ርብርብ ተጠናክሮ መቀጠል እንዳለበት አውስተው እንሰት ያለ ማቀፉ ምርጥ ምግብ እንዲሆን ተቀናጅተን እንሰራለን ብለዋል።